خالص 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 ዓለም ላይ አብዛኛው ቀለብተኛል ይሄ አምራክ አይደል እስከ መጨረሻው ደረጃ ምናልባትም አቶሚክ ልትጠቀም ትችላለች ሰዎች እንዳይደንቃቸው ኢራን ሀገር ናት 11 ሚሊዮን ጦር ያላት ተሻል ሃማስ ኦክቶበር 7 ቀን ጥቃቱን ሲያደርስ በቀጥታ የተቀረጸው በዜጎች ላይ ያደረሰው ዘግናኝ ጭፍጨፋ አንድ ትልሽ የሃማስ እብዶች ሆኑ ሰዎች ኳታር ተቀምጠው አንደኛው 4 ቢሊዮን አለው አንደኛው 5 ቢሊዮን አለው እንደው ስለዚህ ፊልም ሰምተሃል ዜና ነህ የተከበራችሁ አድማጮቻችን ስርጭታችን እንደቀጠለ ነው አሁን ደግሞ ከደራሲና ጋዜጠኛ ዜናነ መኮንን ጋር እንወያያለን ዜናነ ስልክ መስመራችን ላይ ነው ጤና ይስጥልን ዜናነ ሰላም ሰላም እንዴት ነሽ ደህና ነኝ ሰላም ነህ እግዚአብሔር ይመስገን ባለበት አሁን እሺ አዎ እንግዲህ ባለበትም ጥሩ ነው አዎ ዜናነ እንግዲህ ጦርነቱ ከጀመረ በሃማስ በእስራኤልና በሃማስ መካከለ የተጀመረው ጦርነት እንግዲህ ከአንድ ወር በላይ አስቆጠረ ብዙ ነገሮች ተከናውነዋል ብዙ ስራ ተሰርቷል እንደው በዚህ በጦርነቱ መካከለ አሁን ጋዛ ሰርጥ ውስጥ እየታየ ያለውን ሁኔታና ዓለም አቀፉ እይታ ምን ይመስላል ባንተ አስተያየት እንዴት ትመለከቷል ዓለም አቀፉ ማለት ጎራ ለይቷል ጎራ ለየ ማለት ምንድነው ለሁለት ሆናል እስቲ ምንም ይደግፍና እስራኤላኖችን የሚደግፍ ነው ይሄ አያላን መንግስታት ሳይቀር እነ ቻይናን ይዞ ሩሲያንን ይዞ ሰሜን ኮሪያን ይዞ ትመለከት ያለች እነ ቱርክ አረብ ሀገሮችን ማለት ነው ለእስራኤል ደግሞ አሜሪካኖች ጀርመኖች ፈረንሳዮች እንግሊዞች ነው ይሄ ማለት መንግስት ነው እንጂ የአሜሪካን ህዝብና የጀርመን ህዝብ የእንግሊዝ ህዝብ ማለት አይደለም ምክንያቱም እስራኤልን የሚቃወሙት በጣም ብዙ ህዝቦች አሉ በመንግስት ደረጃ ግን ያው መንግስት የሚደግፍ ነው እስራኤልን ማለት ነው ይሄ ነው ሌላው ለየት የሚያደርገው ምንድነው ብዙ ጋዜጠኞች ሞተዋል በጦርነት ከሁለተኛ ዓለም ጦርነት በኋላ እንኳን ስንመለከት ማለት ነው ለምሳሌ በጋዛ በዚህ ወር በሆነው ጦርነት ወደ 39 ጋዜጠኞች ሞተዋል ከነዚህ ውስጥ 34ቱ ፍልስጤሞች ናቸው እስራኤላውያኖችም የቤሩት ሰዎችም የሞቱበት ነው ለምሳሌ ዩክሬንያንና ሩሲያን ስትመለከቺ 17 ጋዜጠኞች ናቸው የሞቱት ማለት ነው እንደገና የቬትናም ጦርነትን ስትመለከቺ 73 ጋዜጠኞች ናቸው የሞቱት በሁለተኛ ዓለም ጦርነት 69 ነው ስለዚህ በጣም ብዙ ጋዜጠኛ የሞቱበት በዚህ ባንዶር በፍልስጤምና በእስራኤል ነው ማለት ነው ስለዚህ የጋዜጠኞች ህይወት ነው በጣም ምልሽ በቴሌቪዥንና በሬዲዮ የምናያቸው እና የምንሰማቸው ዜናዎች በሙሉ በቀላል የሚገኙ ሳይሆን በደም ነው መስዋዕትነት እየተከፈለ የምናገኛቸው መረጃዎች ናቸው ማለት ነው ይሄንንም ሰው ግንዛቤ እንዲኖረው የጋዜጠኝነት ሙያ እንደ የዋዛ አይደለም ህይወትንም የሚያስከፍል ነው ድፍረት ይጠይቃል እውቀት ይጠይቃል ፍጥነትንም የሚጠይቅ ነው እንደዚህ አይነት ሁኔታዎችን የትመለከታች አሁንም ቢሆን የማውገዝና የመደገፍ ብቻ ሳይሆን ጦርነቱ እንዴት ተጀመረ ጦርነቱ እዚህ ደረጃ ላይ እንዴት ሊደርስ ቻለ የሚለው ዓለም ግንዛቤ ቢያገኘው በጣም ጥሩ ነው ምክንያቱም ሁለቱም ህዝቦች ናቸው ሁለቶቹንም ሊያስማማ የሚችል ሁኔታ ቢፈጠር በጣም ጥሩ ነው ትንንሾች ሀገሮች ሳይቀሩ እንደው ከሃይማኖት ጋር አያይዘው እስራኤልን ሲያውቁ ሰሚያለሽ ይሄ ትክክል አይደለም ሰዎች በጣም ቢያስተውሉ በጣም ደስ ይለኛል እስራኤል ምርጫ የላትም ይህን ጦርነት አድርጋለች እስራኤል ጋዛ ላይ ብቻ አይደለም በነገራችን ላይ ከቤይሩት ጋርም ትዋጋለች ሶሪያ ጋር ትዋጋለች ዩናይትድ ስቴትስን በዚህም በጦርነቱ ተስባ ገብታ የኢራን እጇን ስለዘጋች ወደ ኢራንም አካባቢ መርከቦቹ እየተደበደቡ ያለበት ሁኔታ ነው እና ጦርነቱ ቀጠናው እየሰፋ ሊሄድ የሚችል ነው ተመልከች አሁን የመንን የሞቶች ናት ጫት ብቻ ያላት ሀገር ናት አይደለም እንዴት አድርገው ነው አሁን ለጋዛ ሊረዱ የሚሞክሩት ማለት ነው ይህንን ስትመለከችም ፍልስጤሞች በጣም የሚያሳዝኑ ናቸው በእስራኤልም በኩል በጣም የሚያሳዝን ነው ይሄ ጦርነት ግን በእርግጥ መቆም አለበት እንዴት ይቆማል ለጊዜው ማንም መልስ ለመስጠት አልቻለም የታፈኑ እስራኤላኖች መለቀቅ አለባቸው እስራኤል ከእነሱም የሚጠብቁት እና እኔ የዛ አካባቢ ላይ እስራኤል በእርግጥ ጋዛን ለመግዛት ሀሳብ የላት ለምሳሌ ዌስት ባንክን ተመልከች አይደለም ራማላ አካባቢ ላይ ወደ 3 ሚሊዮን አለ እነሱ ግን ከእስራኤል ጋር ጦርነት አካሄዱ ለምሳሌ አሁን አንዳንድ ሰዎች ያልተረዱት ነገሮች አሉ ፍልስጤሞች በሙሉ
تنستو سعره نبو هجي بيت فائد هسپيتاليش بمورو هاكي موچاكي نكو فلسطيبوش ناسارل نرسو تشو منو أنا بسلامي منورو بزن دالو مرداتي أكبر لغال سلذي إني عندو باشنا في النت دو وطع اللغ بلو سعره چين دمت ما تاتك چينورال بهم يدو أستساسة باي مسلين يمت لياتم سعود عربي عم بيهون لفلسطيبو يرد دا چايد اللم عربا قروتم قواتار بيچانات لبتوشال ملشي بكمت تلياس كمت اچاتو يهام عشان مرد حماس እኔ ለእስራኤል ብቻ አይደለም ለራሱ ለፍልስጤምም ሪሊ ካንሰር ሊሆን ይሆነበት ያለ ነው ምን አገኙ ነው አሁን ምን ተጠቀሙ ይሄ ሁሉ ሰው ገለው አስገድለው አሰደደው በጣም የሚያሳዝን ነው ግዜ ያው አጠገባችን ነው ምዞር አይደለም እስራኤልኮ አብዛኛው ካቱሻ ወይ ሮኬት ይተኮስ ስታከሽ አለ ለሱ ግን የሚያከሽኩበት እንኳን መሳሪያ የሌላቸው ናቸው ንጹህ እንኳን ማግኘት የማይችሉበት ያሳዝናል ሆነት ፍልስጤሞችም ሰዎች ናቸው እስራኤሎችም ሰዎች ናቸው ይልቅስ ዓለም ማስተዳደር ያለበት ሁለቱም በሰላም አለ አይደለም መፍትሄ የሚያመጡበትን መንገድ መፈለግ አለበት ኦፍኮርስ በመጨረሻ ላይ እስራኤል እስረኞች ይፈታሉ ምንም ትርትር የለም እስራኤልም ያስረቻቸውን ትፈታለች ይሄ ነገር እንደሚመጣ አሜሪካ ወዲው መተበቅ እንችላለን ምንም ይቻላል ኦኬ አዎ ዜናነ አሁን እንዳልከው ከሐማስ በስተጀርባ በእስራኤል ላይ መቼም ከባድ ጥቃት እንዲያደርስ የጦር መሳሪያ ምንጩም ትልቁ ደጋፊ ኢራን ናት እንዳልከው ከየመን የሁት ታጣቂ ቡድንም ረጅም ርቀት ተምዘግዛጊ ሚሳኤል ተኩሷል ወደ ኢላታ አካባቢ ያው ኢራን ናት እንግዲህ ኢራን የላከችው ታጣቂ ድርጅት ነው ለሂዝቦላ ድርጅትም ያው ኢራን ናት ዞሮ ዞሮ የችግሩ ዋናው ትልቁ ምንጭ ኢራን ሆና ያለ እስራኤል እንደ አጥፊ እንደ ጭፍጫፊ ትታያለችና ዓለም አቀፉ ማህበረሰብ እንዴት ነው ባንድ ጎን ብቻ የሚመለከተው ኢራን ላይ ኢራን ሲወግዛ ይታይም ችግሩ ምን መሰለሽ መጽሐፍ መክብብ መጽሐፍ ቅዱስ ላይ እኮ ይላል እግዚአብሔር ዓለምን ጥሩ አርጎ ውብ አርጎ ፈጠረ ሰው ግን አበላሽ ኢሳይያስ አንድ ነቢያ እኮ የሚሉት ነገር አለ ምንድነው ህዝቤ እውቀት በማጣፉ ጠፋ ይላል እኮ ስለዚህ ሶሳይቲ ኢዝ አ ኮንሱመር ፕሮዲውሰር ዓለም ላይ አብዛኛው ቀለብተኛ እንጂ አምራች አይደለም መብራትን የፈጠረ አውሮፕላን የፈጠረ ሌሎች አዳዲስ ቴክኖሎጂን የፈጠሩ በጣም በጣት የተቆጠሩ ሰዎች ናቸው ሌሎች ኮንሱመርስ ናቸው አይደል ሸማችና በላተኛ ነው እና ይሄ ነው አይ እና የመረዳት ሁኔታ ችግሮች አሉ። እስራኤል ደጋግሜ እንደሚለው ጎልዳሜር ያለችው ነገር አለ። አይሁዳዊ ገዳይ መሆን አንፈልግም ግን ገዳይ አደረኩት በገደሉን ቁጥር የሚል ነገር ነው። እና ይሄ የሚያሳዝን ነው የሚረዳም አይደለም እስራኤል ግን እስከ መጨረሻው ደረጃ ምናልባትም አቶሚክን ልትጠቀም ትችላለች ሰዎች እንዳይደንቃቸው። አገብቶሻል የማንበት ፈርሶ የማንበት ፈርሶ የማን አው ዘናና አንድ አባባላ ያለው መሰለኝ ነው የሚጨርሻ ላይ በጣም አደገኛ ነው ካቶ ሄሮሽማና ነጋሳኪ ላይ ዩናይትድ ስቴትስ ተጠቅማለች እና ያን አይመጣም ብለሽ ምንም የምትጠብቂው ነገሮች አይደለም አሁን ራሽያን ተመልከች ሌላው ቀጥቆ በተባበሩት መንግስታት እኮ የራሽያን አምባሳደር እስራኤል ራሷን ለመከላከል መብቴላት እስከማለ ደርሷል አይደል ጭማን ቻይናን ተመልከች እንግዲህ ማፕ ቻይና ወንስ ለመናገር ፍልስጤሞችን እየረዳች ነው በውስጡ ያሉትን ሙስሊሞች ለምንድነው አፍና ያዘቻቸው ለምን በነጻነት አስለቀቃቸው ማናውቀም ምንን ታሪክ ሙስሊሞች ምን ያህል እንደሚስተቃዩ ታውቃለች በቻይና ሂስትሪው ኦኬ እንደ ቻይና የተቃየ ሙስሊም የለም በአለም ላይ ኦኬ ኮንሰንትሬሽን ካምፕ ነው ያስገቧቸው በሁለተኛው ዓለም ጦርነት ልክ ሂትለር ዩዲዮችን በኮንሰንትሬሽን ካምፕ ኦኬ እንዳስገባቸው ጌቶ ማለት ነው ፈጥቶሻል እስለዚህ እንዲህ አይነት ነገር አለ ራሳቸውን የማይመለከቱ እንትኖች አሉ ስለዚህ ለምሳሌ ኮሪያ ምን ትመለከቻለች ምንድነው እስራኤል እኮ ከቻይና ታይዋን እኮ ጦርነት ልትከሰተት ይችላል ምንም ትርጥ አሁን የዜና ማሰራጫ ትመለከች እኮ ከማንም የበለጠ ከራሽያና ከዩክሬን የበለጠ የእስራኤልና የፓለስቲኒያን ጦርነት ነው አይደለም ቻይና ውስጥ ህንድ ውስጥ በተመለከች ሙስሊሞች ይተቃያሉ በሌሎች በሌሎች በነገራችን ላይ ወደ የዱሮ የራሽያን ሙስሊሞች የራሽያን ሀገር የነብዩ ዩክሬንያ ወጂ ኡዝቡክስታን ምናምን ክርስቲያንስታን የሚባሉ ማታ ሀገሮች አሉ ገባሽ እነሱ አሁን ይሄን ያህል አይደለም ከእስራኤል ጋር እንዲያም ወዳጆች ናቸው እኔ መፍትሄ ሊሆን የሚችለው ምንድነው ዊን ዊን የሚባል ጨዋታ ለሊደርሺፕ ውስጥ ነውና ሁለቱም ሊጠቀሙበት ወደሚችሉበት ነው እንጂ አንደኛው ብቻ ሊጠቀምበት የሚችል የሚያደርጉበት ሁኔታ ትክክል አይደለም። አብዛኛው እስራኤላዊ ፍልስጤሞች ራሳቸው እንዲያስተዳድሩ ይፈልጋል። ይሄን እዚሁ ኖረን 30 አመት ያንድ ጎረብሳ አድሜ አብዛኞቹ እስራኤሎች ፍልስጤሞችን ማስተዳደር አይፈልጉም አይደለም። ግን እስራኤሎች ግን ከፍልስጤም ጋር መኖር የሚፈልጉ አሉ። ያ መፍታቸው ግን ጋዛ ራማላ ላይ ለምን ተቆጣል ተካይደ ኦኬ ጋዛ ስንት ነው 2 ሚሊዮን ነው አይደል አይደለም ራማላ ላይ ስንት ነው 3 ሚሊዮን ነው አይደለም እንዴ ፍልስጤሞቹ ሰው ያቃ ሃይፋ ውስጥ ስንት ሙስሊሞች ናቸው ኦኬ
لمندن نو يا كابا بلاينو بللا بقول يمسازن او فلسطين موشكن مندنو مسالك مانم اجرايكا بلاشو اوكي اون غازا ودى مندنو ودى جبت ستي اسرائيل لساونا كيلو جوشكنا فلك اوكي لبانون شايف اللغاتو وين ماي فلوكو مانم بمي فلغاتو هنا فلوكو جورو بكاتو منتالي كاتو اسرائيل نو كاسرائيل غارنو بللا بقول فلسطين موشلوشن اقواتو مسلمنا عرب اللي يتو يما وكريو عبشا كباب اللي يمسموان أنا لكي دمو إيجي بيانو شمبتان ومي قدو إيه يحي مانو إجابير اندو بكا اللي لب لقود كايا متاورو يمي نسو وتكموان يهن بتامي چاسا إجابير بسو نمي كالدادة اللي مسلزي إيه سايهو يسو تكامان سو اندام ملكا كتونو انجري بها يمانو تمي عمنو سوچ أو يراسا چووي هون مكياتي نوراچو بارتي أول بمجلس المينستر ناتشو بغزة وسط بهامس لاي ياتوميك بومبن عندما مارج أرجون عندما تكمل عندما مارج هنا ما يزال بيت بمالت تناغرو تكلم المينسترو كمجلس سوا نريسات فولة جزي واقدر واتشوال نجزي بمالت أشوا كبارو كسادر صوب أشوال يكرتام تيجي قالنا إن دو بسرائيل بكل إن دمنا أو إسرائيل ديمقراطية كجرنا تراسوان كم كلاكل يميمت أناي هلو نجي بمان ملاي ياتوميك بومبن لما تكمل هنا يهال እርምጃ ለመውሰድ እንዲህ በግፍ ለመጨፍጨፍ የምትሞክር ሀገር አለመሆኗን እኛ እናውቃለን እነዚህ ውስጥ እንዳለን ግን አንዳንዴ ደግሞ ሊያጠፋህም ይመጣን ጠላት መቼም እጅ ደራርቦ የሚያይ ያለ አይመስለኝም ሐማስ በእስራኤል ላይ ጥቃት ሲያደርስ እኮ እስራኤል ጆን ደራርባ ታየኛለች ብሎ አስቦ አይደለም እነተም እንደው ህዝቡን ለማስጨረስ አስቦ ነበር እንጂ እና እስራኤል አቶሚክ ቦምብ የመጠቀም አማራጭ ያለው ምናልባት ያው ውይይታችን ላይ ሐሳቡ እንደማይኖር ለማሳወቅ ነው ለማንኛውም አው ግልጽ ለማድረግ ምን መሰለሽ ጠቅላይ ሚኒስትር በቢናታ ነው የወሰደው እርምጃ ትክክለኛ ነው የምመደግፈው አብዛኛው እስራኤላዊ ይደግፋል እስራኤል ለምሳሌ በጋዛ ላይ በፍልስጤሞች ላይ ምላ አቶሚክ ቦምብን አትጠቀምም ይፈልጋል ሮኬት ብትጠቀም ግን የሁኔታ ግን ኢራን ላይ አታደርገው ማለት ነው ኢራን ሀገር ናት 11 ሚሊዮን ጦር ያላት አጥቷል ስለዚህ እየከፋ ሲመጣ ለምሳሌ አሁን እኮ እስራኤል የምታጠቀው ጦር ከኢራን ጋር ኦኬ ከጋዛ ጋር አይደለም ቤይሩት ብትወስድ ከሷ ጋር ነው ሶሪያ ጋር ብትሄጂ አሁን ከየመን እንኳን ይደካማ የጫታ ከተማ የሆነችዋ እንትን እጇ ሰፍቶ ነው አይደለም ስለዚህ ከኢራን ጋር ጦርነት ከተነሳና ኢራን አደገኛ ሁኔታ ላይ ከደረሰች እስራኤል ልትጠቀም ይችላል ምንም ትርትር የለም ቻደዘ ምንድ ጅቡ ከሚበላ በልጠይ ተቀደስ ቆልፋለ ይሄን ለማለት ያለው እንጂ በፍልስጤም ላይ ተጠቀማለች ማለት አይደለም አብዛኛው 90% እስራኤላዊ ይሄንን አይደግፍም ምክንያቱም የታጠቁ አይደለም የተወሰኑ ሰዎች ናቸው ይሄ ማለት የፍልስጤም ህዝብ ሳይሆን አንድ ብልሽ የሃማስ እብዶች የሆኑ ሰዎች ኳታር ተቀምጠው አንደኛው 4 ቢሊዮን አለው አንደኛው 5 ቢሊዮን አለው ሉክ አራፋት እንዳደረገው እኮ ነው አራፋት ስዊስ ባንክ ኢንተርናሽናል ሚሊየን ሚሊየን ገንዘብ ነው አይደለም እንደዛው ካልቶ የቀረባቸው እና ይነን እናቃለን አየ ትልቁ የፍልስጤም ችግር ምንድነው እድለኞች አነው ዛ ነው ተላክ ፒፕል ለምሳሌ ምንድነው እስራኤሎቹ ትልቁ ከዚህ መሽ የሚባል ነገር አለ ግማሹ ምለይ መሲህ የሚባለው ቦንጎሪዮንን የሚያክል መሪ በመኖሩ አትሊስት እስራኤል በ1948 ዓመተ ምህረት ተቋቋመች ይሄ ሁሉም ያምኑበታል ገባ እና ፍልስጤሞቹ ምንድነው እንደ ቦንጎሪዮን አይነት ጭንቅላት ያለው መሪ የማጣታቸው ሁኔታ ነው እንጂ በእውነት መሪ ቢያገኙ ኖሮ እዚህ ደረጃ ላይ ባልደረሱ ኦኬ ቢያንስ ቢያንስ ኦቶኖሚ ያገኙ ራሳቸውን በራሳቸው ማስተዳደር እንደማንኛውም ሰው እግዚአብሔር እንደፈጠረው እስራኤሎችም መኖር አለባቸው ፍልስጤሞችም መኖር አለባቸው ግን አንደኛውን ደግፎ አንደኛውን የሚደረግ ሁኔታ ምንም አይነት የትም ሊያደርስ አይችልም እስራኤሎች እንደድረው ይበተናሉ ብሎ የሚጠብቃለ ምንም የተሳሳተ ነው ይሄንን ለማለት በጣም ያው ጥሩ ነው ሌላው ይሄ ሰሞኑን የሚታየው ፊልም አይት ያው እንግዲህ ሰምተ ከሆነ ለማየት ይከብዳል ብዙ ሰው እኔ ራሴ ያው ማየት አልፈልግም አላየሁትም ግን የተወሰኑ ሀገራት በውጭ ሀገራት ሁሉ ታይቷል ከ30 ያላነሱ ሀገራት መሪዎች አምባሳደሮች እንዳዩት ነው የሚነገር ሐማስ ኦክቶበር 7 ቀን ጥቃቱን ሲያደርስ በቀጥታ የተቀረጸው በዜጎች ላይ ያደረሰው ዘግናኝ ጭፍጨፋ 47 ደቂቃ ተዘጋጅቶ ፊልም እንግዲህ ሰው ላያየው የሚችለው ነገር ያልገባለን የሚባለው ፊልም ውስጥ ያልተካተተ ግን ያ የሚታየውን በጣም ማሰቃቂ እንደሆነና ሰዎች አይተውም እንኳን ማይጨርሱት እንደሆነ ነው የሚነገረው ከዛ በኋላ አንዳንድ ሀገራት መሪዎችና አንዳንድ ዓለም አቀፍ አካላት እንደው ሐሳባቸውን የቀየሩ አሉ ደግሞም ያን አይተውም ራሱ ሐሳባቸውን ያልቀየሩ እንዳሉ ነው የሚነገረው እንደው ስለዚህ ፊልም ሰምተሃል ዜናነ አው ይሄው ምንድነው መሰለሽ የሁለተኛው ዓለም ጦርነት እንዳይታይ ተመክሮ ነበር
ዲክሌር ያደረገው በአይሁዳም ላይ ማለት ነው። ኢቨን እስራኤል ሀገር ከተመሰረተች በኋላ አይሁዳያኖች የተደረገው ጭፍጨፋ እስከ ዛሬ 10 ዓመት 15 ዓመት ውስጥ አይታይም ነበር። ምክንያቱም ያጸቆቃ ስላለ ማለት ነው። ብዙ ሰዎች ምንሽ ለሌት ሁሉ የባነን የሚያድሩ ሽማግሌዎች እናቃለን። ስለዚህ እንደዛ እንዳይሆን ወደሚል ነው። ግን እስራኤል ሳትወደበግ ያንን አደባባይ ላይ አውጥታ የምታሳይባቸው ሁኔታዎች ይመጣል። ምክንያቱም መታየት ያለበት ጉዳይ ወንጀል ነው። መከ የፈርዖንን ወንጀል ካወጣች በመጽሐፍ ቅዱስ ይሄንን ማጣውጭበት ምክንያቶች የለም። የጊዜ ሁኔታ ነው እንጂ እንደዚህ አይነት ነገሮች እንመጣ በጣም ዘግናኝ የሆኑ ናቸው። ስለዚህ እስራኤል ተገፍታ ነው። ለምሳሌ ኦክቶበር 7 ማለት በጣም ቀላል ነገር አይደለም። እና እንግዲህ በጣም ከሂትለር ያላነሰ ጭፍጨፋ ነው የተካሄደው በአይሁዳን ህፃናት ላይ ምንሽ ገና ጡት በጣሉ ላይ የተደረገው በሽማግሌዎች ላይ በሁለተኛው ዓለም ጦርነት እኮ ከጦርነት የተረፉ ሰዎች አቀሩ ነው አይደለም? የሰቆቃ ካልጋ ላይ እንኳን መነሳት የሚያቀታቸው ኦኬ እንዴ አነት ገብነ ሪሊ ሰው የሰውነት ባህሪ አለው ይብለሽ እስክትጠይቂ ደረጃ ድረስ ነው እሺ ያየ ነው። ስለዚህ ይሄ ሁኔታ አለ። እስራኤል ታሳያለች የማታሳያቸው ነገሮች እስካሁን አሉ። አሁን እየተገፋ ሲመጣ ግን ይሄንን የምታሳይበት ሁኔታዎች ሊመጡ ይችላል። ይሁንን ዞሮ ዞሮ ግን እስራኤል ጠላቶቿ ማናቸው? ምልሽ ይሄንን የሚያካሂዱት የመጀመሪያው ኢራን ናት፣ ቆጥሎ ሶሪያ ናት፣ ሌላው የመን ናት። ኦኬ እና ሊባኖንን ያችን የበረሃ ገነት የምትባል ሂዝቡላ ነው አይደለም እያጠፋት ያለው? እና ብዙ ሀገሮች ይጠፋል። ከእስራኤል በፊት ግን በጣም የሚጠፉ ሀገሮች ግን ይታየኝ። አዎ ለምሳሌ ሂዝቡላ ድርጅት አልፎ ካልተቀመጠ አሁንም ሂዝቡላ የሊባኖስ ጣፋንታ ያው ከጋዛ የከፋ ይሆናልም እየተባለ ነው። ተመልከች አሁን ስንት ሺህ ሰው ነው? ወደ 30,000 ሰው እኮ ፈልሷል አይደለም? ከሊባኖስ ደቡባዊ ግዛቶች ከዚህ በላይ ሊባኖስ ማለት ለውጭ ዜጎቹ ለፊሊፒኖች፣ ምልሽ ለአፍሪካኖቹ፣ ለኤርትራ፣ ለኢትዮጵያ በጣም ገነት የነበረ ነው አይደል? 260,000 እኮ አሁን ፈልሰዋል። ወደ የሀገራቸው እንዲመለሱ እያደረገ ነው ወይም ወደ ሌላ አረብ ሀገር እየሄደ። በሌላ በኩል የጦርነት በነገራችን ላይ ነዳጁን ያጎደዳል። የቀይ ባህርን መስመር ሁሉ ሊያዘጋ ወደሚችልበት ደረጃ ነና በሁለቱ መለሽ በአረብና በእስራኤል እየተባለ የሚቆም ነገር አይደለም። ግን አንድ የማየው ነገር ምንድን ነው መሰለሽ፣ የአረብ ዲፕሎማሲም ስለምከታተለው ሳውዲ አረቢያና አንዳንድ እንደ ዱባይ አይነት ከጉንጭ አልፋ መለሽ ዲፕሎማሲ በስተቀር ይሄን ያህል መለ ለፍልስጤሞች አልደገፉም። ቢደግፉ ኖሮ ባለፈው የመጀመሪያ ሳምንታት አካባቢ ላይ ጦርነት እንደተነሳ ማለት ነው ካይሮ ላይ ስብሰባ አድርገው ያለምንም ውል ነው የተለያዩት አይደለም? ምክንያቱም ዩናይትድ ስቴትስም ስለማደግፈው ማለት ነው። አሁንም አረቦች ለመሰባሰብ ይፈልጋሉ። ይህን ያህል የሚሄዱበት ድርጅት እንትን አይደለም። ቢሰባሰቡም እኮ ለፍልስጤም ህዝብ ያላቸው ቁርጠኝነት አንድም ቀን ታይቶ አይታወቅም። ሊባኖስ ውስጥ እየኖሩ እስካሁን ፍልስጤም ነው ተብለው ነው የሚጠሩ። ፍልስጤሞች እኮ ምን መሰለሽ፣ እንደው ለአጠቃላይ እውቀት ያህል ለምሳሌ ፍልስጤሞች ታሪክን ከተመለከን በመጽሐፍ ቅዱስ ላይ ነው የመጀመሪያ ማንዴት የሚሰጣቸው። ኦኬ በንጉስ ዳዊት ጊዜ ነበሩ አይደለም? ነጎሊያድ ምናምን የሚባሉ 3000 ዘመን ነው አይደለም? ተፈቶ እንግዲህ ይሄ እንግዲህ ቢብሊካል ነው። ይሄ እንግዲህ እስራኤል እኮ እዚህ አካባቢ ግዛት አለኝ የምትለው ከመጽሐፍ ቅዱስ አንጻር ነው። የ3000 ዘመን ነው። በ3000 ዘመን እስራኤል መንግስት ሲኖራት ፍልስጤን መንግስት ነበራት ወይ? አንድ ውድቅ የሚያደርገው ምልሽ የታሪክ ክርክር ስታነሽ እዚህ ላይ ነው ውድቅ የሚያደርገው። ምክንያቱም ከመንደር በስተቀር እስከዛሬ ደረጃ ድረስ ፍልስጤም እስራኤል እኮ ምልሽ ኢየሩሳሌምን ዋና ከተማ ያደረገችው የንጉስ ዳዊት የንጉስ ሰለሞን የሚለው ነገር ቢብሊካል ይሄ ታሪክ ሪኮርዲንግ ነው። በሌላ በኩል ከ1917 ቱርክ 400 ዓመት ይህን አካባቢ ገዝቶ እንግሊዞች ሲይዙት እኮ እንግሊዝ ለሁለት ነበር አለም ሰጣቸው የነበረ አልቀበል ምንድን ነው የሚለው አማራ ብልጥ ልጅ የያዘውን ይዞ ያለቅሳል ነው። ፍልስጤሞች አንፈልግም አሉ። ይህን ትልቁ ችግር ይሄ የካምፕ ዴቪድ ስምምነትን ተመልከች። እንደገና ራቢንን የሚያህል በጣም ማደንቀው መሪ ነው በነገራችን ላይ እስካሁን ፔኑም አለኝ። ራቢንን ያህል ሰው እስክናጣ ደረጃ ድረስ የሰላም ስምምነት እና አራፋት በአረቢክ የሚያወራው እና በእንግሊዝኛ የሚያወራው ምን ነበረ? ኦኬ በእንግሊዝኛው ሻሎም ኢሊሻል በአረበኛ ተዋጉ ይላል አይደለም? ነበር እኮ ስምምነቱም ሲስማማ እዚሁ ነበርኩ እኮ አራፋትም ሲሞትም ሲመጣም እኮ እኔ እዚህ ነበር አለም። እና ይህንን ስትመለከች እድለኛ መሪ የላቸው። ትልቁ ችግሮች ፍልስጤሞች ጠንካራ ናቸው። ጠንካራ ተመልከች 40,000 ሰራተኛ የሚበላ የለም። ኦኬ አሁን እስራኤል ምንድን ነው ያደረገው? 50,000 ሰራተኛ መጣች ጋር አይደለም? እነሱ ነበር የሚሰሩ አይደለም? ኦኬ የሚበላ የሚላስ ነገር እኮ የላቸውም። ያሳዝናል በእውነት የእነዚህ ሰዎች ግፍ
ሪሊ የገዛ ወገኖቻቸው ናቸው እንት ይሄዳ ሌላው አንድ መረዳት ያለብን ምንድነው እስራኤል እንደምን ይጠሏታል እስራኤል የሃይማኖት ጉዳይ አይደለም የሌላ ጉዳይ አይደለም የኢምፔሪያሊዝም የምናምንም ጉዳይ አይደለም የሰፋሪነት ጉዳይ አይደለም በዚህ በመካከለኛው ምስራቅ ዴሞክራቲክ የሆነ ቻገር ብትኖር እስራኤል ብቻ ናት እና ለሌሎች በጣም መጥፎ ምሳሌ ነው የምትሆነው ገብተሻል ግብጽ ከማንም የበለጠ ግብጽ ትልቅ ታሪክ አለው አይደለም ኦኬ ትናንትና የተቋቋመችው 70 አመት እስራኤል እኮ በዴሞክራሲ ተበልጣለች በቴክኖሎጂ እኮ ተበልጣታል አይደለም ይሄንን አይ እንትን ያደርጋል እኔ አረቦቹ እንደ ሞሮኮ ቢሆኑ ጥሩ ሞሮኮ በጣም ቆንጆ ንጉስ አለው ኦኬ እና የበሰሉ ሰዎች እንዲህ አይነት ነገር እና ልቦና ይስጣቸው የፍልስጤሞች ትልቁ ችግር ግን ምንድነው መሰለኝ መሪ የላቸው መሪ ማውጣት አልቻሉ አሁንም እኮ ሐማስ ሌላ ነው እና ራፋት ሌላ ናቸው አይደለም ፈታህ ሌላ አዎ አዎ ችግር ይገናል እና ከእስራኤል ጋር አይደለም ትልልቅ አረቦች እኮ ይተናገራል አሁን በእንትን እንኳን ክርክር ላይ የበሰሉ የሃይማኖት ሰዎች የግብጾች የሃይማኖት ሰዎች ምኖች ምኖች ሼሆች ይናገሩ መስማቻል እከታተላቸዋለሁ ካሰብ ህይወትም ስለሆነ ማለት ነው እስራኤል እኮ ምንም አይነት መብት የላትም የሚሉ አሉ በላ በኩል ቁርአን ላይ እኮ እዛ ላይ ቁጭ ብሏል እኮ እንዴ ምን ነው ፊደል ቁጥረን የለም ኦኬ ሚሪያምን ሚሪያም ማን ኦኬ አይሁዳዊ እኮ ነው እና እንዲህ አይነት ዝዎች አሉ ማለት ምልሽ በጣም የተወላገዱ ሐሳቦች የማይረዳ ነገሮች አሉ። እና ሁላችንም በየቤታችን ቆሻሻችንን ብንጠርግ ትልቅ ነገር ነው የሚኖረው። አብዛኛው እኮ የእስራኤል ግራው ክንፍ እኮ ፍልስጤምን መኖር ህልውና የሚደግፍ አይደለም። ራቢን እኮ በዚህ ነው ህይወቱን ያለው። ይሄ እኮ ዲሞክራሲ ነው እንዳልከው እንግዲህ እስራኤል ውስጥ ያለው ዲሞክራሲ ነው ቀኝም ግራም ብሎ መብት ሙሉ መብት እንዲሰጥ ያደረገው ደግሞ መካከለኛው ምስራቅ ውስጥ እንዳልከው ይሄን ያለ ዲሞክራሲያዊ ሀገር ብዙም አይታይም ቁጥር አንድ ቢባል እስራኤል ናትና ይሄማ አንድ ችግር ሊሆን ይችላል ጥሩ ውይይታችን እናጠቃልል ዜናን ለማጠቃለያ የምትለው ነገር ካለ አዎ ለማጠቃለል ይሄ ጦርነት የሚቀጥል ይመስለኛል ግን አንድ ቦታ ላይ ይቆማል አንድ ደጋግም የሚለው ምንድነው መሰለኝ በጦርነት ተሸናፊና አሸናፊ የለም የሚሉ አበሾች አሉ በተለይ ይሄ በጣም የተሳሳተ ነው አንዱ አሸናፊ ሆኖ ይወጣል በዚህ ጦርነት እስራኤል አሸናፊ ይሆናል ልትወጣ ትችላለች በእርግጥ ይሄ ጦርነት ሰበቡ ቀላል አይደለም ሁለት ዓለም ጦርነት ለይቷል ስለዚህ በተለይ በእስራኤሎች የሚለው ምንድነው እርስ በርስ የመረዳዳት ሁኔታ ምንም መዋጀቅ አያስፈልግም መስዋዕትነት መክፈል ካለ መስዋዕትነት መክፈል ነው ግን ፍልስጤሞችንም እንደ ሰው መታየት አለባቸው እስራኤሎችም እንደ ሰው መታየት አለባቸው ይሄንን ነው እና ለሁሉም ልቦና ይስጥ ጋዜጠኛና ደራሲ ዜናን መኮንን በጣም እናመሰግናለን ሰላም ሁንልን ኦኬ ይገርም ሰላም ሳድስ አብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል ሳድስ